ሰላም ተመልካቾቻችን ሄለን መስፍን ነኝ እንኳን ደህና ቆያችሁን እንግዲህ በአለም ዙሪያ እንደሚታወቀው ኦክቶበር ወይም ጥቅምት የብረስ ካንሰር አዌርነስ ወይም ስለ ጡት ካንሰር ብዙ ምንማርበት ውይይት የሚደረግበት ትምህርት የሚሰጥበት ወር ነው ስለዚህ እኛም ደግሞ ይሄንን እድል በመጠቀም ነው ብዙዎቻችን ስለዚህ በሽታ ወይም ሴቶችን በብዛት ስለሚያጠቁ በሽታዎች ዛሬ እንደውም ከጡት ካንሰር ውጪ ስለ ovarian cancer ትንሽ ነካ እናደርጋለን በየጊዜው ስለነዚህ ዕውቀት ካገኘንበት ከተማርንበት መነሻዎቹን ምልክቶቹን ካወቀን ብዙ እህቶቻችንን እናቶቻችንን ከዚህ በሽታ መከላከል ራሳቸውን ደግሞ መጠበቅ የሚችሉበት ሁኔታ እናዘጋና መቻቻለን ማለት ነውና ስለዚህ ይሄንን እድል ተጠቅመንኛም ዛሬ በዚህ ፕሮግራም ሰፋ አድርገን እንነጋገራለን እንግዶች የጋበዝንላችሁ አለስቲ እንግዶችን ላስተዋውቃችሁና ወደ ፕሮግራማችን እንግባ በመጀመሪያ ዶክተር ግሩም ለማ ከሴንት ክሎድ ሚኒሶታ በስካይፕ እኛ ጋር አለ ሜዲካል ኦንኮሎጂስት ነው በኮበርን ካንሰር ሴንተር በስራ ላይ ይገኛል ዶክተር እንኳን ደና መጣ እንኳን ወደ ፕሮግራማችን በሰላም መጣ እሺ አመሰግናለሁ እድሉን ስለሰጠሽኝ ሄለን ዌልካም በስቱዲዮ ውስጥ ደግሞ ሶስት እንግዶች አሉኝ በመጀመሪያ ካጠገቤ ወይዘሪት ሳምራ ወንድማገኝ ሳምራ በቅርብ ጊዜ በኦቫሪያን ካንሰር እናቷን በቅርብ ጊዜ ከዚህ ዓለም በሞት አጥታለች ተለይተዋታል ስለዚህ መንገድ ስለዚህ ጉዞ በሄንን በሽታ እንዴት አድርገው በቤተሰባቸው እስከመጨረሻ ጊዜ እንዴት እንደታገሉበት እናታቸውም ደግሞ ያለፉበትን መንገድ ከኛ ጋር ቆይታ በማድረግ ታሳልፋለች ሳምራ አማርጌ ነው ማመሰግንሽ የከባድ ጊዜ ነው ላንቺና ፈቃደኛ ሆነሽ ጊዜሽን ለኛ ስለሰጠሽን ምንማርበት ነገር አለ ብዬ ስለማምንበት ነው በጣም አማርጌ አመሰግንሻለሁ ከሳምራ አጠገብ ደግሞ ወይዘሮ ቬሮኒካ ሙሴ ወይዘሮ ቬሮኒካ ሙሴ በዚህ ከዚህ በፊት ከሁለት አመት በፊት በዚህ ፕሮግራማችን ላይ ብረስ ካንሰርን በተመለከተ መጣ የራስዋን መንገድ አካፍላን ነበር አሁን ደግሞ ያን ያቋቋመችው ይሄ አልፋ ብረስ ካንሰር ሰርቪስስ ሴንተር አሁን ብዙ ስራ እየሰራ ያደገ ከአመት ወደ አመት ያደገ የመጣ ድርጅት ነውና የበጎ አድራጎት ድርጅት ነውና አሁንስ ይሄ ቦታ የት ነው ያለው ምን አይነት ስራ እየሰራችሁ ነው አንቺስ እንዴት ነሽ የሚለውን ጥያቄ ልናቀርብላት በመሐላችን ተገኝታለች ቬራ እንኳን ደህና መጣሽ ቬራ አጠገብ ደግሞ ወይዘሪት ቤቲ ማህደረ ደስታ በምትሰራው በኢሲዲሲ ነው ኢትዮጵያን ኮሚኒቲ ዲቨሎፕመንት ሴንተር ውስጥ ከሁለት አመት በፊት የብረስ ካንሰር ኮኦርዲኔተር ሆና አሁን ደግሞ ፕሮግራም ኮኦርዲኔተር ሆና በስራ ላይ ያለች ቤቲ ደግሞ እውነት ብዙዎቻችን ካንሰር ቤታችን ሲገባ ነው እንዴት አድርጌ ልርዳ የሚለውን ነገር የምንሳተፍበት ቤቲ መጀመሪያ ስራዋ ይሁን እንጂ ያ ግራንቱም ካለቀ በኋላ ብዙ መረዳት ያለባቸው ወገኖቻችን አሉ ብላ ስላመነች ጊዜዋን እየሰጠች ሰፖርት ግሩፕ ብዙ ምትረዳ ወጣት በመሆኗ እሷም ደግሞ የምትሰራውን ስራ እየነገረችን እንዴት አድርገን ደግሞ እኛ ሰፖርት ግሩፕ ማቋቋም እንደምንችል ከሷ ቆይታ እናደርጋለን ማለት ነው ሁላችሁም እንኳን ደህና መጣችሁ ዶክተር እንደገና እንኳን ደህና መጣ ካንተ ልጀምር ኢንፎርሜሽን ፓወር ነው ይባላል እዚህ አይደል ዕውቀት ከዕውቀት ጋር የሚመጣ ብዙ ለውጥ አለ እና ብረስ ካንሰር ዩ ኖ የጡት ካንሰር ብዙ ይወራል አንዳንዴ ግን ዋናው ዩ ኖ አንዳንዱ በመስማት ብቻ ነው እንጂ እንደው ለማወቅ ያህል ስር ሰደን ምልክቶቹ ምንድናቸው ምንስ አይነት ዩ ኖ ሪስክ ፋክተር ወይም ደግሞ በምን በኩል ሊመጣ ይችላል የሚለው እስቲ ከዛ እንጀምርና እንቀጥላለን ማለት ነው እስቲ ከዛ እንጀምር ስለ ምልክቶቹ እሺ አመሰግናለሁ እድሉን ስለሰጠሽኝ ሄለን እንግዲህ ብሬስ ካንሰር አሁን በብዛት ከምናያቸው የካንሰር አይነቶች አንደኛው ነው የሴቶችን ህይወት በማሳጠር በካንሰር ደረጃ ከሳምባ ካንሰር ቀጥሎ በሁለተኛ ደረጃ ላይ ያለ ካንሰር ነው ምናልባት አሜሪካ ውስጥ ስለሆነ ፕራክቲስ የማደርገው የምናገረው ዴታ የአሜሪካን ነው የሚሆነው እና አሜሪካ ውስጥ በአመት ምናልባት ወደ 240,000 የብሬስ ካንሰር ዳያግኖስ እናደርጋለን ከ240,000 ውስጥ አንፎርችኔትሊ ወደ 40,000 የሚሆኑት ይሞታሉ ከ190 እስከ 200,000 የሚሆኑት ደግሞ ሰርቫይቭ ያደርጋሉ ማለት ነው ብዙ ጊዜ ዳያግኖስ የሚደረገው ሴቶች
ስክሪኒንግ ማሞግራም እድሜያቸው ሲደርስ ስክሪኒንግ ማሞግራም በማድረግ ነው። ግን ትንሽ አሉ አንዳንዴ ሲምፕተም የሚኖራቸው ምልክት የሚኖራቸው ከምልክቶቹ ዋነኛው ጡታቸው ላይ የሚገኝ እብጠት ነው። ጡት ላይ የሚገኝ እብጠት አዲስ ከሆነ ምን የሚባል አባባል አለ፣ እስካልተረጋገጠ ድረስ ካንሰር ነው። አንዲት ሴት ጡቷ ላይ ማስ ፊል ካደረገች ያ ማስ በማሞግራም በአልትራሳውን በባዮፕሲ እስካልተረጋገጠ ድረስ እንደ ካንሰር ነው የሚቆጠረው። የመጀመሪያው ሲምፕተም ላምፕ ነው ማለት ነው። ሁለተኛው አልፖት ወይ የሚታየው ጡቱ ጫፍ ላይ ያለው ኒፕል የሚባለው ወደ ውጪ በመሄድ ፋንታ ወደ ውስጥ ሲገባ ነው። ኒፕል ሪትራክሽን ይሉታል። ሶስተኛው ያላግባብ በኒፕል ውስጥ ፈሳሽ መውጣት ነው። ኒፕል ዲስቻርጅ የሚባለው እሱም እስካልተረጋገጠ ድረስ አንዲት ሴት የማታጠባ ከሆነ ኒፕል ዲስቻርጅ አብኖርማል። ሌላው አልፎ አልፎ የሚገኝ የጡት ቆዳ ከላይ ያለው እንደ ኢንፌክሽን ኢንፍሌምድ መሆን ቀይ መሆን ብዙ ጊዜ ሐኪሞች ሴሉላይተስ ብለው ዳያግኖስ የሚያደርጉት። ሴሉላይተስ አገን በመታጠባ ሴት ላይ ሊፈጠር ይችላል። ግን በማታጠባ ሴት ላይ ሴሉላይተስ ለምን ተፈጠረ የሚለው ጥያቄ መነሳት አለበት እና እሱ ካንሰር ሊሆን ይችላል። ከዚህ ውጪ ምናልባት ካንሰሩ አድቫንስድ ከሆነ ወደ ሌላ ቦታ ከሄደ እንደ ፔን የመሳሰሉ ነገሮች ይኖሩታል፣ ራስ መታት የመሳሰሉ ነገሮች ይኖሩታል፣ ዌት መቀነስ እንደዚህ የመሳሰሉ ነገሮች ይኖሩታል። ይሄኛው ግን አድቫንስድ የሆነ ካንሰር ሲሆን ነው ማለት ነው። እነዚህ ሲምፕተሞቹ ናቸው። በብዛት ግን ዳያግኖስ የሚደረገው ማሞግራም በማድረግ ነው እና ሲምፕተም ላይኖር ይችላል። ሲምፕተም እስኪኖር ድረስ አይጠበቅም ብሬስት ካንሰር ትሪትመንት ላይ እና ዳያግኖሲስ ላይ። ወደ ሪስክ ፋክተሩ ስንሄድ የመጀመሪያው ሪስክ ፋክተር ሴት መሆን ነው። ቢካዝ ከ99% በላይ ብሬስት ካንሰር ሴት ላይ ነው የሚፈጠረው። ወንዶች ላይ በጣም ትንሽ ነው፣ ሌዘን 1% ነው ብሬስት ካንሰር የሚኖረው። ስለዚህ ጾታ ነው የመጀመሪያው ማለት ነው። ሁለተኛው እድሜ ነው። እድሜያችን በጨመረ ቁጥር ብሬስት ካንሰር የማግኘት ቻንሳችን እየጨመረ ነው የሚሄደው። ምን ማለት ነው? አንዲት ሴት ስትወለድ ምናልባት እድሜዋ ወደ 90 የሚደርስ ከሆነ ከ7 ሴቶች አንዷ የብሬስት ካንሰር የማግኘት እድል ይኖራታል። መጥፎ እድል ማለት ነው። ወይም ደግሞ በሌላ መንገድ አንዲት ሴት በ60 ዓመቷ ካንሰር የማግኘት ቻንሷ ከ20 ዓመቷ ጋር ቢወዳደር ወደ 50-60 ታይምስ ይሆናል ማለት ነው። ስለዚህ እድሜያችን በጨመረ ቁጥር የብሬስት ካንሰር የማግኘት እድላችን እየጨመረ ይሄዳል። ሶስተኛ በዘር የሚመጣ ነው። በጣም ኮመን አይደለም፣ ግን ምናልባት ቅድም ካልኳችሁ ቁጥሮች ካንሰር ውስጥ 5% በዘር የሚመጡ ናቸው። እንግዲህ 10,000-20,000 በዓመት ብሬስት ካንሰር አሜሪካ ውስጥ የሚመጣው ከእናትና ከአባት በሚወረሱ ጂኖች ነው ማለት ነው። ሌላ ተጨማሪ ሪስክ ፋክተር ሊሆን የሚችል ብዬ የማስበው ይሄ ሆርሞናል ሪፕሌስመንት ቴራፒ የሚባለው ነው። ሴቶች ወደ ሜኖፓውዝ ሲሄዱ ኤስትሮጂናቸው ስለሚወርድ ሃት ፍላሽስ ይኖራል። አንዳንዴ በጣም ዲቫስቴቲንግ ይሆናል የሃት ፍላሽ። በዚህ ምክንያት ሆርሞን ሪፕሌስ ይደረግላቸዋል አንዳንዴ። ግን አንድ ጥሩ ስተዲ ነበር 1990ዎች ውስጥ የተሰራ እና አናውንስ የተደረገ ያንን ህክምና የሚያደርጉ ሴቶች የብሬስት ካንሰር የማግኘት ቻንሳቸው ሃይ ነው። እነዚህ የተረጋገጡ ናቸው። ሌላ ያልተረጋገጡ ትንሽ አሶሲሽን ያላቸው ትንሽ ግንኙነት ያላቸው አሉ። ግን እነዚህ አሁን የተቀስኳቸው ሜጀር የሚባሉ እና ኮንፈርምድ የሆኑት ናቸው። እንደው ማሞግራም የማድረግ ወይም ዶክተር ጋር ሄዶ ይህንን ምርመራ ማድረግ እድል በብዛት የሌላቸው ሴቶች ራሳቸውን ሰልፍ ኤግዛሚኔሽን የሚባሉት ራሳቸውን መመርመር በሚለው ላይ ምን ትላለህ? እንግዲህ በዚህ ሀገር ጥናቶች ወይም በዌስተርን ዩሮፕ ጥናቶች ሰልፍ ብሬስት ኤግዛሚኔሽን ከብሬስት ካንሰር ሞርታሊቲን ይቀንሳል የሚል ዴታ የለም። ግን ብዙ በሽተኞቻችን እስፔሻሊ እድሜያቸው 20ዎች ውስጥ ሌት 20ስ 30ዎች ውስጥ የሆኑ መጀመሪያ አክቹዋሊ የሚመጡት ራሳቸው ጡታቸው ውስጥ ያንን ያልኩትን እብጠት ፊል አድርገው ነው።
ስለዚህ ፐርሰናሊ ስትሮንግሊ ኖ አድቫይዝ ማረጎ መመክረው ሴቶችን በወር ቢያንስ አንድ ጊዜ የተወሰነ ጊዜ መርጠው ጥሩ የሆነ የራሳቸውን ጡት መመርመር ማለት ነው እና ጥሩ ዘዴ ነው ስፔሻሊ እንደዚህ ማሞግራም አልትራሳውንድ እንደ ልብ የማይገኙበት ቦታ እንደ ልብ የማይሰሩበት ቦታ ሴቶች ራሳቸው ሰውነታቸውን ስለሚያውቁት የተለየ ነገሮችን ቶሎ ፒክ ማድረግ ስለሚችሉ በደንብ ነው እሱን አድቫይዝ ማድረገው ይጠቅማል ብዙ ሺህ ሴቶች መጀመሪያ የሚመጡት ራሳቸው ጡታቸው ላይ ያችን እብጠቷን አይተው ነው ኦር ነክተውት ነው ኦኬ አንድ እንደው ራፍት ከመውአችን በፊት አንድ ጥያቄ ልጠይቅ የምለው ምክንያቱም እኔ በህቴም ላይ ያየሁት ነገር ነውና የኛ ቤተሰባችን ውስጥ ሲስት የሚባለው ነገር አለ አይ ዶንት ኖ በአማርኛ ተነግረኝ ይሆናል አንተ ሪሙቭ ብዙ ጊዜ ሲስት ያላችሁ ሰዎች በኦፕሬሽን ይወጣልና ይሄ ሲስት የሚባለው ነገር ካንሰር ያልሆነ አለ እና አንዳንዴ እሱ ትንሽ ኮንፊውዝ ሊያረገን ይችላል አይ ሲስት ነው ግዴለም አስወጣዋለሁ ጊዜ ሲኖረኝ ምንለው አለ እንደዛ አይነት አለ ወይስ ሲስት ሁሉ ካንሰር የሚሆን ነገር ነው ጥሩ ጥያቄ ነው ሲስት ነው ሲስት ማለት በትንሽ እንደዚህ ሜምብሬን ካቨር ያለው ውስጡ ፈሳሽ የተጠራቀመበት ነው ሲስት ማለት ሲስት ካንሰር ሊሆን አይችልም ሲስት ቢናይን ፕሮሰስ ነው አስቸጋሪ ካልሆነ ምንድነው መውጣትም የለበትም ካንሰር ሊሆን አይችልም ግን አንድ ጠቃሚ ነገር ምንድነው ጡት ላይ ቅድም እንዳልኩት የሆነ እብጠት ካለ በሐኪም በማሞግራም በአልትራሳውንድ በባዮፕሲ ታይቶ ሲስት ነው እስካልተባለ ድረስ በመጀመሪያ ነምበር 1 ሁለተኛ ሶስተኛ ካንሰር ነው የሚጠረጠረው ስለዚህ እስካልተረጋገጠ ድረስ ካንሰር ነው ግን ሲስት ነው ተብሎ በአልትራሳውንድ ከተረጋገጠ በባዮፕሲ ከተረጋገጠ ይሄ ካንሰር ሊሆን አይችልም ኦኬ እስቲ አጠር ያለች ረፍት ወስደን ደሞ ስንመጣ ነቬራን አስገባቸዋለሁ ውይይታችን ውስጥ ረፍት ወስደን እንመለሳለን ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል ዛሬ የሴቶችን ጤና በተመለከተ breast cancer ovarian cancerን በተመለከተ ቆይታ ያደረግን ነው ቬሮኒካ ወዳንቺ ለምጣ last time you know እንደዚህ ጋበዝንሽ ጊዜ ስለ ጉዞሽ ስለዚህ በሽታ you know የትውታ እንደነበርሽ ከሁለት አመት በፊት አጫውተሽ ነበር አሁን እንዴት ነሽ ጤናሽ እንዴት ነው ቆንጆ ሆነሻል ተስማምቶሻል አመሰግናለሁ እንዴት ነሽ በጣም አመሰግናለሁ ሄለን ስለ እንደገና ስላጋበሽኝ በሾሽ ላይ በጣም ጥሩ ነኝ ያለሁት ክብሩ ይስፋ ትሪትመንቴን ያው ቆጫ ጨረስኩኝ አምስት አመት ደሞ ሬመዲክስ መድኃኒት ወስድ ነበር ፕሮቴክሽን ምክንያቱም የኔ አይነት ካንሰር ሆርሞን በፊድ አርጎ በልቶ የሚያድግ ካንሰር ስለሆነ እሱን ብሎክ ማድረግ ነበረባቸው ስለ አምስት አመት ያህል ወስጄ እንደገና ሄዳለሁ ግን ለጊዜው አሁን ምንም መድኃኒት አልወስድም ነፃ ነኝ ከሁሉም ነገር እና ራሴን በጣም ጠብቃለሁ ተሰራለሁ ምግቤን ተነቀቃለሁ በተረፈ ደግሞ ህይወትን በጥሩ መንገድ ያያየው እዝናናለሁ ከቤተሰቦቼ ጋር ደስ ይላል በጣም በጣም ደስ ይላል እግዚአብሔር እንኳን ለዚህ ያበቃሽ ሌላ እንግዲህ እንዳልሽው ከዚህ ሁሉ ራስሽን ከመጠበቀው ከስፖርቱ ውጪ ከምኑ ሌላ አልፋ breast cancer services በጣም ቢዚ የሚያደርግሽ የበጎ አድራጎት ድርጅት ያቋቋምሽ ነው ማለት ነው አይደለ? እስቲ የት ቦታ ነው ያላችሁት? አሁንስ ምን አይነት ነገር እርዳታ ያደረጋችሁ ነው ለሰው ስለዛ ትንሽ ብታጫውችን? ኦኬ አልፋ breast cancer support service ደግሞ ተቋቁሞ በየአመቱ የእግር ጉዞ እናካሄዳለን እሱ ነው ዋናው ትልቁ ኢቨንታችን ሶ የመጀመሪያው አመት ወክ ተደርጎ ግማሹ እንትን ገንዘብ ለኢትዮጵያ ለማቴዎስ ወንዱ ፋውንዴሽን እና የኢትዮጵያ ካንሰር አሶሲኤሽን ለነሱ እርዳታ አድርገናል about 12000 ያህል ብር ዶኔት አድርገናል ሌላ ደግሞ ኤርትራውስ ደግሞ ድግሳ ለሚባል ሆስፒታል ውስጥ ካንሰር ለሚተጎዱ ወገኖች እዛም ወደ 5000 ያህል ዶላር ተላል የሁለተኛው ወክ ደግሞ ውጤት
እሱን ደግሞ ማሞግራም ለኢትዮጵያና ለኤርትራ ለመላክ ፕሮሰስ ላይ ነን። ያው ሂደት ማሽኑን ማለት ነው? ማሽኑን። ኦኬ። አዎ ሂደት አለ። ምክንያቱም በሱ ነው በጣም ምን እዚህ ሀገር ያው እንደምታውቂው አዌርነስ በጣም ትልቅ ነጥብ ሰጥቶ እንትኑን ስታቲስቲኩን አውርዶታል መቼስ። እና በአገራችንም ይሄንን እንትን ለሴቶቹ አዌርነስ እንዲፈጠርና ባቅማችን የምንችለውን ማሽኑን ለመላክ ፕሮሰስ ላይ ነን። እሺ። ያሁኑ የሶስተኛው ወካችን በቅርብ የተካሄደው ደግሞ የሱ ገቢ ደግሞ የሚሆነው አሁን እዚሁ ሀገር ዋሽንግተን ዲሲ አካባቢ ለሚኖሩ በዚህ በሽታ ላይ ያሉ በአሁኑ ሰዓት ኢንሹራንስ ካቨር የሚያደርገው ሜዲካሊ ካቨር ብቻ ነው የሚያደርገው። ስለዚህ ግን ብዙ ጊዜ በቤት ውስጥ ይሄ አይነት በሽታ ሲገባ በተለይ እናት ከሆነች ምግብ መስራት አትችልም፣ ልጆች ካሏት ለልጆቿም ኬር ማስጠት አትችልም፣ የቤትን ንጽህና ማድረግ ማጽዳት አትችልም። ስለዚህ እሱን ፋይናንሻሊ በርደኑን ለማቅለል በዚህ መንገድ እንረዳቸዋለን ብለናል። እና እኛ ጋር ይመጡና ይሄንን እርዳታ ለመስጠት ነው የዘንድሮ የተሰበሰበው ብር የሚውለው። ሌላ ደግሞ ሰፖርት ግሩፕ አቋቁመናል። ሰፖርት ግሩፓችን በየወሩ በመጨረሻው የወር ቅዳሜ እንሰበሰባለን እና ዶክተሮችን እንጋብዛለን፣ ኒውትሪሽኒስት እንጋብዝና ራሳችን እናስተምራለን። እንዲሁም ራሳችን ምን ላይ እንደሆነ ሂደታችን እንወያያለን። እና ሌላ ይሄንን ይሄ እዚህ ሀገር ነው አሜሪካን ሀገር ነው፣ ግን ለሌላው ይሄ ኤኒው የትም መቋቋም የሚችል ነገር ነው። አገራችን በተለይ ባህሉም አለ አብሮ መብላት አይዞህ መባባል፣ ግን ኦርጋናይዝድ በሆነ መንገድ ተፈጥሮ ብዙ ጊዜ ደግሞ በዚህ በሽታም አዲስ ሰዎች ነን፣ ቤተሰቦቻችን ወዳጆቻችን ጓደኞቻችን ደግሞ እንዴት እንደሚረዱም ስለማያውቁ ይሄንን ተሰባስቦ የሰፖርት ግሩፕ በጣም ጠቃሚ ነው። እኔን እሱ ነው የጠቀመኝ አንድ ትልቅ ነገር ሂደቴ እንዲቀል ያደረገኝ ነገሩ ሌላም ለካሰዋለ ብቻዬን አይደለሁም የሚለው ስለጠቀመኝ ይሄን ደግሞ ሰፖርት ግሩፕ አቋቁመን ቤቲን በዚህ አጋጣሚ እንደገና ማመስገን ወዳለሁ። እሷ ያው እንዳልሽ ምንም የላት ይሄንን ፋሲሊቴት የምታረገን ቤተልሔም ናት። ኦኬ። እዚሁ ላይ እንዳለን ዶክተር ወደ አንተ ልምጣና የዚህ የጡት ካንሰር እንደው ዋናው ትልቅ በህይወትና በሞት ላይ እንደውም ሁኔታውን የሚለየው በጊዜ ሲታወቅ ነው የበሽታ early detection ይሉታል እዚህ ሀገር። እስቲ ስለዛ ትንሽ ብታስረዳን ምን ያህል ጠቃሚ ነገር መሆኑ። ምክንያቱም አንዳንድ ሰው ማወቅ እንኳን አልፈልግም የሚል ሰው አለ። የገባቸውም እንኳን አንድ ነገር ልብ እየተሰማም እኔ ባላቀው ይሻለኛል የሚባል ነገር አለ አንዳንዴ ካለማወቅ የተነሳ ነው። እስቲ ስለ early detection ያለህን አመለካከት ብትነግረን። የብሬስት ካንሰር እንደ ማንኛውም ካንሰር አውትካሙ ወይ ውጤቱ የሚወሰነው በምን አይነት ስቴጅ ላይ ዳያግኖስ ተደርጓል፣ በምን አይነት ስቴጅ ላይ ዲቴክት ተደርጓል በሚለው ነው። እንግዲህ ዲቴክት ሲደረግ ስቴጅ ዋን ሊሆን ይችላል፣ ቱ ሊሆን ይችላል፣ ትሪ ሊሆን ይችላል፣ ወይም ፎር ሊሆን ይችላል፣ አንድ ሁለት ሶስት አራት። ስለዚህ ስቴጅ ዋን ዳያግኖስ የተደረገ ካንሰር የመዳን ቻንሱ ኪውር የመደረግ ቻንሱ በጣም ሃይ ነው። ከስቴጅ ቱ ይሻላል፣ ስቴጅ ቱ ደግሞ ከስቴጅ ትሪ ይሻላል። ስቴጅ ፎር ላይ ከሆነ ኪውር አይደረግም። ስለዚህ ቶሎ ከተገኘ ይሄ ካንሰር በጣም ታክሞ የመዳን እድሉ በጣም ጥሩ ነው። ስለዚህ ኤርሊ ዲቴክሽን ማንኛውም ካንሰር ላይ ኢምፖርታንት ነው። በተለይ ብሬስት ካንሰር ላይ ዲቴክት ማድረጊያ መሳሪያዎች ስላሉ መንገዶች ስላሉን የመጨረሻውን አውትካም ሰርቫይቫሉን የሚወስነው የትኛው ስቴጅ ላይ ነው ዳያግኖስ የተደረገው የሚለው እና እንዴት አድርጌ ኤምፋሳይዝ እንደማደርገው አላውቅም። በጣም ኢምፖርታንት ነው። እያንዳንዷ ሴት ካንሰር ነው ብላ ከተጠራጠረች ወይም ካንሰር ዳያግኖስ ከተደረገ ትሪትመንቱ እዛው ራይት አዌይ መሆን አለ። ልክ ነው። እዛው ላይ እንዳለን ደግሞ ወደ ሳምራ ላመጣህ ብዬ ነው። ኦቫሪያን ካንሰር ሌላ ደግሞ ሴቶችን በጣም የሚያጠቃ የካንሰር አይነት ነው። ስለዛ ደግሞ ትንሽ እንግዲህ ስለ ምልክቶቹም ስለዛ በሽታም እንደው ትንሽ ጠቅለል ያለ ሀሳብ ብትሰጠን ደስ ይለኛል። እሺ። ኦቫሪያን ካንሰር እንግዲህ አናቶሚያችን እናውቃለን። ሴቶች ሁለት ኦቫሪ ሳሏቸው ኖርማሊ ሁለት ፋሎፒያን ቲዩብ ሳሉ ከግራና ከቀኝ እንደገና ደግሞ ማህፀን አለ።
በብዛት የሚነሳው ovarian cancer ከኦቫሪስ ነው ከሌፍት ሊሆን ይችላል ከራይት ሊሆን ይችላል ከብሬስት ካንሰር የሚለየው ovarian cancerን early detection መንገዶች የሉ ማሞግራም እንደምናረገው አልትራሳውንድም እንደምናረገው ለብሬስት ካንሰር ለኦቫሪያን ካንሰር የሉ ነው በዚህ የተነሳ ብዙ ጊዜ ovarian cancer diagnosis ሲደረግ late ነው የሚሆነው ምናልባት early symptoms የሚባሉት ወይም የቅድሚያ ምልክቶች የሚባሉት ሴቶች እንደዚሁ disregard የሚያረጓቸው symptoms ሊሆኑ ይችላሉ ለምሳሌ ጋስ የሚባሉ or ሆዴን ነፋኝ የሚባሉ እንደገና ደግሞ ቶሎ ቶሎ የብላደር ወይ የፊኛ ኢንፌክሽን የሚባሉ እነዚህ ነገሮች ተደጋግሞ ሲመጡ question ማምጣት አለባችሁ ለምንድን ነው እኔ እንደዚህ አይነት ሲምፕተም ደጋግሜ የማገኘው ከዛ ውጪ ovarian cancer እንደሌሎች ካንሰሮች አይደለም ኦቫሪዎቹ ከውስጥ የተደበቁ ስለሆኑ by the times diagnosis ደረ ካንሰሩ usually stage 3 ነው የሚሆነው and stage 4 ነው የሚሆነው ስለዚህ ልዩነት አለው early detectionን በተመለከተ እንደገና ቀደም እንዳልኩት ልክ እንደ breast cancer treatmentቱ outcome በስቴጁ stage 1 የሆነ እንደሆነ ቀላል ነው ለማዳን stage 2 የሆነ እንደሆነ ቀላል ነው ለማዳን stage 3 ይከብዳል stage 4 ደግሞ መዳን አይችልም ይታከማል ግን መዳን አይችልም ከባድ በጣም ከባድ በሽታ ነው ሳምራ ወዳንቺ ልምጣ እናትሽ እሺ በዚህ በሳቸው አሁን ዶክተር እንደተቀሰልን ምን ስቴጅ ላይ ያለ ነው ዳያግኖስ የተደረጉት እናትሽ ለምን ያህል ጊዜ በዚህ በሽታ ላይ ቆዩ ከመጀመሪያ ሲጀመር አላወቅንም ነበር ምን እንደሆነ አላወቅንም ነበር ልክ ዶክተር እንዳለው ሲምፕተም አልነበረውም መጀመሪያ የነበረው ሆዴን ያመኛልታለች ሆዴን ይነፋልታለች ከዛ በኋላ ምነፋቱ ራሱ ሆዳ የተለቀ መጣ እና ያ ሆስፒታል ወስናት ከዛ ፍሉድ ሆድሽ ውስጥ አላሉ በፈሳሽ እና ምን እንደሆነ አላወቁም ስለዚህ በሳምባ ውስጥ አርገው ድሬን አደረጉት አስወጡት ፈሳሹን ከዛ ብዙ ሆስፒታል ውስጥ ቆየች ከዛ ስትወጣ ተመልሳ ወዲያው በሳምንት ውስጥ ተመልሳ ገባች እንትን ነበራት ብሎድ ክላት ግራን ያዛት እና በዛን ጊዜ ያህል አላወቁም ካንሰር እንደሆነ አላወቁም ምንም አይነት ምልክት አልነበረም ምንም አይነት ሀሳብም አልነበረም ቴስት እናድርግ ብለው የታወቀው ይሄ ኤምአርአይ እና ካትስካን ሰውነቷን ስትደረግ ያኔ ነው የታወቀው እና መጀመሪያ ዳያግኖስ የተደረገ ስትታመም የመታመም የጀመረችው በኦክቶበር 2009 ላይ ነበር መጀመሪያ ዲሰምበር ሲሆን ካንሰር እንደሆነ ታወቀ እና ልክ እንደታወቀው ዶክተር እንዳለው ወዳውኑ ትሪትመንት የተጀመረው መጀመሪያ እንትና ኬሞቴራፒ አደረጉ ከዛ በኋላ ሰርጀሪ ማድረግ እንዳለባት አውቀናል እና ሰርጀሪ ስታደርግ ማህፀኗ ውስጥ ያለውን ጥቅላላ ነው ያወጡት ካንሰሩ ብቻ ሳይሆን መጀመሪያ ዳያግኖስ ስትደረግ 45 አመቷ ነበር እና ከዛ በኋላ ያው አትወልድም ነበር ስለዚህ ምንም ችግር አልነበረም ለማስወጣት እና ሁሉ ነገር አስወጡ ከዛ በኋላ ድጋሜ እንደ ፕሪካሽን ተብሎ ኬሞቴራፒ ድጋሜ ተደረገ ከዛ በጣም ብዙ ሰውነቷ ብዙ ስላሳለፈ ብሬክ ቱ ሰተባለ ሰውነቷ እንዲጠነክር ለምን ኬሞ ሲደረግ ኬሞቴራፒው መድፎ ሴሎን ወይንም ካንሰር ሴሎን ብቻ አይደለም የሚያወጣው ጥሩ ሴሎንም ጭምር ነው እንትን ኬሞቴራፒ እንትን ኤፌክት የሚያደርገው ስለዚህ ሰውነቷ እስኪበርታ ድረስ ብሬክ ቱ ሰተባለ ከዛ ሬዲዬሽን ወደ ኦልሞስት 3 ወር ያህል ወሰደች ሬዲዬሽን እንደጨረሰች ድጋሜ ወደ ኬሞ ተመለሰች ይሄ ሁሉ እንግዲህ ወደ 5 አመት ቀጠለ እና ብሬክ የነበራት ለምንም ነገር ወደ ያ 7 ወር ብቻ ነበር ግን አልቀየረችም ምንም ትሪትመንቷን ምናምን አልቀየረችም እና አሁን መጨረሻ ላይ እንግዲህ
ስቴጅ ዶክተራን ስንጠይቀው ምን ስቴጅ ላይ ናት ስንለው እንግዲህ ወደ 3 ነው አንዳንዴ ወደ 4 ይቀየራል ብሎ መለሰልን እና ባንዳ እንግዲህ በቤተሰባችን ውስጥ ማንም የምናውቀው ሰው የለም ካንሰር ያዘው ስለዚህ ጥያቄያችን የምንጠይቀው ጥያቄ ራሱ የምናውቀው አይነት ጥያቄም አልነበረም ስለዚህ እንደዛ ሲለን እሺ ብለን የተቀበልነው ምን ማለት ስቴጅ 3 እና ስቴጅ 4 ምን ማለት እንደሆነ አናውቅም ነበር በዛን ጊዜ እና መጨረሻ ላይ ስቴጅ 4 እንደሆነ ያወቅነው መጨረሻ ደረጃ ሲደርስ ወደ ሆስፒስ ኬር ስትገባ ነው ዋው My goodness. And then so she finally passed away, malet no? Yeah. Hospice care kagabach bohala. This no, November of 2014, I know hospice kagabachu. Okay. Bezam gizeng kwan, hospice me malet ndohona nagalen. Logically, mendohona nagalen. Gin, even stage four hono, tidana lechbila nasabdonji, zidarajal laidar salbala na lasabna minna. November admit katadergach bala hospice June 4 lay arafach I'm sorry ni mamit araf atarallech raft wusden sinmelles yallefachubetin menger wede doktorum degmo temelishi hasabachin inqatralin raft wusden nimellesal tamalkasuchachin ingidi kafta qoyitachin temelsenal ሳምራ ስታጫውተን ወይ ስትታን ስትገልጽልን የቆየችው የናቷን የወይዘሮ ሰላምን ጽጌን መንገድ ነበርና በዚህ በኦቨሪያን ካንሰር ዶክተር ወዳንተ ልምጣና የጠቀሰችው ነገር አለ ሆስፒስ ኬርስ ክደርስ ድረስ አናቅም ነበር ምን ያህል ስቴጅ ላይ እንደደረሰች ከስቴጅ 3 ወደ 4 ከሶስት ወደ አራት ደርሳለችም ብሎ ሲያስረዳን አሃ ብለን ነበር ምን ሰማውና ምን አይነት ጥያቄ መጠየቅ እንደነበረባቸው አላስተዋሉም ነበር ይሄ በማንም ላይ የደረሰ በኔም በህቴ ላይ ያየሁት ነገር ነው ገፍቶ እየመጣ ያለ ካንሰር ትክክለኛውን ጥያቄ መጠየቅ ስለማንችል አንዘጋጅበትም ለቤተሰብ እንኳን ለሞት ማንም አይዘጋጅም ግን አትሊስት ቤተሰብን you know ለመቀበል ጊዜም አይሰጠንም ሁሌ ድንጋጤ ይመጣልና እስቲ ይሄንን ለመረዳት ያህል በዛ ስቴጅ ላይ ሲደረስ ቤተሰብ ምን አይነት ጥያቄዎች መጠየቅ አለበት ምንስ ማወቅ አለበት የሚለውን ብታስረዳን እሺ አመሰግናለሁ እንደገና መጀመሪያ ሳምራ ሶሪ ፎር ዩር ሎስ ለታክ ነው የሚሆነው ፋሚሊ ሜምበር በዚህ ጉዳይ ሉዝ ማረግ especially ሳታቁ እስከመጨረሻው እንደዛ መሆኑ አስቸጋሪ አድርገዋል ግን ማንኛውም ካንሰር መጀመሪያ ዳያግኖስ ሲደረግ ስቴጁ ይታወቃል ምናልባት የኦቨሪያን ካንሰር ስቴጅ 3 እና ስቴጅ 4 ትንሽ አስቸጋሪ ሊሆን ይችላል መለየት ግን ልክ ሰርጀሪ ተሰርቶላቸው ወይም ደግሞ እንዳልሽው ቀደም ሳምራ እንዳለችው ኬሞቴራፒ መጀመሪያ ከተደረገላቸው CAT scan ተሰርቶ ምን ይላል ሐኪሙ either stage 3 ወይም ደግሞ 4 ሊሆን ይችላል ይላል ከሁለት አንዱ ልዩነቱ ምንድነው stage 4 የሚባል ከተባለ ካንሰሩ curable አይደለም ይታከማል እንጂ ጨርሶ ሊጠፋ አይችልም whereas stage 1 stage 2 ይድናሉ 100% አይደለም የመዳን ቻንሱ ግን ይድናሉ stage 3 ሊድንም ይችላል ላይድንም ይችላል ስለዚህ ዋናው ጥያቄ የሚመስለኝ እኔ ኦኬ ስቴጁ ምንድነው ስቴጁ ይነገራል ሁለተኛ የምትታከመው ኢንቴንሽኑ ምንድነው ኪውር ለማድረግ ነው ወይስ ሰርቫይቫልን ፕሮሎንግ ለማድረግ ነው እሱ ከመጀመሪያው ነው መመለስ ያለበት እኔ ማክማቸው ሰዎች የመጀመሪያው ቀን ዳያግኖሳቸው ካወቁኝ በኋላ የዚህ አይነት ስቴጅ ካንሰር አለ እንደዚህ እንደዚህ አይነት መድኃኒቶች አሉ ኢንቴንሽኑ የትሪትመንቱ ሁሌ ይሆናል ማለት አይደለም ኪውር ለማድረግ ነው ማለት ያ ምን ያደርጋል ስቴጅ 1 2 ኦር 3 ነው ማለት ነው ስለዚህ ለምንድን ነው የምታከመው ብሎ መጠየቅ ሐኪሙን በጣም ጠቃሚ ጥያቄ ነው አፕሮፕሬት ነው ምክንያቱም ኳሊቲ ኦፍ ላይፍ ይመጣል በኋላ የማይድን ከሆነ
ያቺ በሽተኛ ወይም ቤተሰብ ምን ሊጠይቅ ይችላል? ምንድን ነው በዚህ መዳሬት አንድ ወር ቢረዝም አምስት ወር ቢረዝም ያንን ጊዜ ግን ሆስፒታል ካሳለፈችው ታማ በኬሞቴራፒ ሳይድ ኢፌክት ይሄንን እንፈልጋለን ነው የሚለውን ጥያቄ ማንሳት ይችላል። ግን አይ ይድናል ከተባለ ግድ የለም ትንሽ ፔን ውስጥ አልፌ ግን የመዳን ቻንስ አለኝ የሚል ነገር ይኖራል ማለት ነው። ስለዚህ what is the stage of the cancer እንደገና ደግሞ what is the intention of treatment የሚሉት ሁለት ጥያቄዎች መጀመሪያ መመለስ አለባቸው። ከዛ hospice care የሚባለው ሲመጣ by definition at least እዚህ ሀገር hospice የምንለው active chemotherapyዎች አንሰጥም ያንን በሽተኛ ወይም ያቺን በሽተኛ comfortable ማድረግ ነው and survival ከዛ ቀን ጀምሮ ከስድስት ወር አይበልጥም ነው የሚለው hospice care። ስለዚህ hospice በየሰፈርም የእድሜዋ ከዚህ በኋላ ከስድስት ወር አይበልጥም ብዬ እየፈረምኩ ነው ማለት ነው። በጣም ትልቅ ልዩነት አለው ምክንያቱም ለመዘጋጀት የሚረዳል የሚለው ይሄንን ማወቅ እኔ ራሴ ይሄንን ባወቀን ኖሮ ይሄንን ጥያቄ በዶክተር በጠየቀን ኖሮ የምለው ቅድምም ሳወራችን ጫወት ነበር ፕሮግራሙ ከመጀመራችን በፊት የህቴን የበሽታ ጉዞ ሳስ ብዙ ጊዜ እነዚህን ጥያቄዎች ጠይቄ ብሆን የቀሯትን ሳምንታት የቀሯትን ወር እንዴት አርገን እናሳልፈው ነበር ነው እሷን አመቻችተን ከቤተሰብ ጋር you know ቡና እየጠጣን ምን አደርገው እሷ የምትፈልገውን ነገር ከልጆቿ ጋር ማረግ የምትፈልገውን ነገር እነው ደነጋጠን ለማለት ሳይሆን ኦኬ 6 ወር ይኖርሻል ተባለ 3 ወር ይኖርሻል ተባለ እነዛን ኳሊቲ ኦፍ ላይፍ እንዳልከው ህይወቷን እንዴት አርገን ነው የምናመቻቸው የሚለውን ከእናቴ ጋር እነዚህን ጊዜዎች እንዴት አርጌ ነው ማሳልፈው የሚለውን ጥያቄ መልስላችሁና እንደ ኦኬ ለመዘጋጀት እንኳን ቤት ለማስተካከል እንኳን እርዳታ you know ይኖርዋል እሱን ነው እኔ በጣም ትልቅ ተማርኩምለው ጠይቁ ግድ የለም አንፍራ ሞት እግዚአብሔር ነው ካለ መሞታችን አይቀርም you know ቢያስደነግጥም ግን ደብቀ ነው ጥያቄውን ሳንጠይቅ ግን ሳንረዳው ሁሌ መደንገጥ ግን እየቻልን ትንሽ ይሄንን ነገር አቮይድ ማድረግ ቢቻል ጥሩ ይመስለኛል እንግዲህ ከራሴም ከተማርኩት ነገር you know የመጨረሻ ጊዜዎቿን እንዴት አርጌ ላሳልፍ ማለት ነው ሳምራ ወዳንቺ መጣለው ቤቲ ጋር ስንሄድ ይሄ ሰፖርት ግሩፕ የሚባለው ነገር መደጋገፊያ ግሩፕ ማለት ነው አይደል ዳይሬክሽን ስንለው በጣም ትልቅ ቦታ አለው በተለይ ካንሰርን ስንመለከት ብዙውን ጊዜ ብቻ መማቀቅ በሽታውን ኢቭን ያሳድ ይጨምራል ሀዘኑን ወይም ደግሞ ድካሙን ወይም በቃ ተስፋ መቁረጡን ያባብሰዋል እና ሰፖርት ግሩፕ ቤቲ ትካፈሉ ነበር አሚን ሳምራ እና ቤቲ የኢሲዲሲ ጋብራቹ እናትሽ ይካፈሉ ነበር አይደለ የሰፖርት ግሩፕ እስቲ ቤቲ አንቺ እንዳልሽው ቅድም ቤተሰብ ውስጥ ወይም ካንሰር ያለው መታቂ ኖሮ ሳይሆን ጊዜሽን ሰተሽ የምታቋቋሚው ነገር ነውና እንደዚህ አይነት ነገር ማቋቋም ለሚፈልጉ ሰዎች እስቲ ንገሪን ፕሮሰሱ ምንድነው ምን ያህል ጊዜ ታጠፊያለሽ እንዴትስ ቦታውን ታመቻቻለሽ የሚለውን ሶ ትንሽ ወደ ኋላ ልመለስና የጀመርነው መጀመሪያ የኢሲዲሲ የብሬስት ካንሰር አዌርነስ ፕሮግራም ነበረው የሁለት አመት 2013 ላይ እና ኮሚዩኒቲ ሰፖርት መስጠት ነው እና አንኢንሹርድ አንደርኢንሹርድ የሆኑ ሴቶች ደግሞ የነጻ ማሞግራም እንዲያገኙ ማድረግ ነበር ፕሮግራሙ። በዛ አጋጣሚ ነው ከቬራ ጋር የተገናኘ ነው እና ቬራ በራሷ ነበር ኮሚዩኒቲ ሰፖርት የምትሰጠው ከዛ ለምን ዩ ኖ ጆይንትሊ እናደርጋለን ብለን ነው የጀመረው። ብዙ ነገር የሚጠይቀው ነገር የለም። አንደኛ ጊዜ ነው ለማቋቋም ጊዜ መስጠት ነው። ሁለተኛ ሎጂስቲክሊ ነው ምረራቸው ቦታውን ማዘጋጀት ሚት የሚደረግበትን ቦታ ኮሚኒኬሽኑን ላይክ ኢሜል ሊሆን ይችላል ቴክስት ሊሆን ይችላል በስልክ ሊሆን ይችላል በዚህ ሰዓት ነው ሚቲንጋችን እዚህ ጋር ነው የሚሆነው። የምሳሌ ሰፖርት ግሩፕ ሚት የሚያደርገው በወር ቅዳሜ የመጨረሻው ቅዳሜ ለሁለት ሰዓት ነው ከጠዋት 11 ኦክሎክ እስከ 1 ነው እና ቲፒካሊ ምንድነው የምናደርገው የመጀመሪያውን 30 ደቂቃ you know introduction አዲስ ሰው ካለ ኢንትሮዲዩስ ይደረጋል ሶሻላይዝ የሚደረጋው ከዛ ደግሞ ሼር ማድረግ የሚፈልጉት ነገር ካለ ሼር ያደርጋሉ። እንግዳ እንጋብዛለን ዶክተሮችን እንጋብዛለን ኒውትሪሽኒስቶችን እንጋብዛለን ሶ ያለውን ሪሶርስ አካባቢያችን ያለውን ሪሶርስ እዛው እናመጣና ሰው ፍሪሊ ጥያቄ መጠየቅ እንዲችሉ ነው እና common ground አላቸው አንድ አይነት የሚያረጋቸው ነገር አለ either
እዛ ቦታ ላይ ናቸው ትሪትመንቱን እየወሰዱ ነው ወይ አልፋዋል ሶ ኤክስፒሪየንስ ሁሉም የራሱን ኤክስፒሪየንስ ይዞ ነው የሚመጣው ሶ ኤክስፒሪየንስ ሼር ይደራረጉበታል እገዛው ኢትስ ናት ፋይናንሻል ኢትስ ናት ምንም ነገር የለውም አሶሲየት የሚያደርገው ነገር የለም ኢሞሽናል ሰፖርት ነው ሰፖርት ሲስተም ስንል ደግሞ ዩ ኖ የቤታችንም ሰፖርት ሲስተም የተለያየ ሰፖርት ሲስተም አለ አንድ ሰው ልጆችሽን ፋሚሊዎችሽን የምትሰጪው ሰፖርት ስ ዋን ሰፖርት ሲስተም ለአንድ ሰው ወተሽ ደግሞ ከጓደኞችሽ ጋር አናደር ሰፖርት ሲስተም ይሄኛው ዲፍረንት የሚያደርገው ደግሞ ኤክስፒሪየንሱ ያላቸው አንቺ ያለሽበትን የሚሄዱ ሰዎች ትሪትመንቱ ያለፉት ተስፋ አለው እኔ 5 አመት ሆነኝ እኔ 4 አመት ሆነኝ እኔ 2 አመት ሆነ ስል አዲስ ለሚመጣው ሰው ሆፕ ነው እኔ ብቻ ነኝ አይለም ኦር ደግሞ ተስፋ ኢት ኬርስ ዩ ወደፊት ይገፋሻል ሶ ዛሬ አዲስ ነገር ተምረው ይመጣሉ የተለያየ ዶክተር ነው የሚያዩት የተለያየ ፋሲሊቲ ነው የሚሄዱት ሶ ያንን ይዘው ሼር ያደርጋሉ አንድ ሰው ለማቋቋም ምንም አያስፈልገውም ቦታ ከምቢ ቤታቸው ውስጥም ይሆን ይችላል በቤት ውስጥ ማድረግ ይችላሉ ጊዜ መወሰን ዋናው ደግሞ ሌላው ሰው መጥቶ ሼር እንዲያደርግ ኮንፊደንሻሊቲ ነው ትልቅ ነገር አንዳንድ ሰው ብዙ ሪዚስት የሚያደርገው ብዙ ግልጽ አይደለም ብዙ እንፈራለን አንዳንድ ነገር ለማውራት ያ ግን ያ ስፔስ እንደፈለግን መተን ቬንት አርገን ከሌላው የሌላውን ኮፒንግ ሜካኒዝም ተምረን ያንን ኢምፕሊመንት እናረጋግበት ኦፖርቹኒቲ ነው ሶ ብዙ የሚጠይቀው ነገር የለም ይሄ ካንሰር ሰርቫይቨሮች ብቻ ነው የሚመጡት በዚህ በሽታም ያልፉት ቤተሰብ አሁን ሳምራ ወዳንቺ ቢመጣ እናትሽ ይካፈሉ ነበር ከዚህ ምን ያገኛል ምን ጥቅም አገኘ ነበር ይሉሽ ነበር ወይ አንቺ ነሽ ዘሻቸውም ትይጁ አሁን ነበርኩም ወስታት እና እኔ ማፕሬ ቁጭል ነበር ከነሱ ጋርና ለሷ ትልቁ ነገር ለሷ ምንድነው በዚህ ውስጥ የሚያልፍ ሰው ወይ ያለፈ ሰው ማንንም ሰው አናቀም ነበር ስለዚህ እነዚህ 5 10 ሴቶች የሚመጡት ጠቅላላ ሁሉም ያለፈበት ነገር ነው ስለዚህ ከነሱ አዲስ ነገር ትማራለች ወይንም ደግሞ ልክ ቤቴ እንዳለችው ሆፕ ብቻ ሳይሆን እነሱን ያያች ተበረታታለች ሌላው ትልቁ ነገር ደግሞ ምንድነው እኔ ምንም ይሃል ባጽናናት ምንም ይሃል ባነጋግራት ስለዚህ እኔ አይገባኝም እነሱ ግን ይገባቸዋል ስለዚህ የሚያልፍበት ሰውና ቤተሰብ አንድ አይነት ኬር አይደለም እንትን የሚሰጣቸው ኢሞሽናሊ አንድ አይነት አይደለም ስለዚህ ለሷ ትልቁ ምን ነበር ምንም ነገር ብትላቸው የሚገባቸው ነው ሁሉም ሰው አንድ አይነት ካንሰር ባይሆንም ትሪትመንታቸውም አንድ አይነት ባይሆንም ሲምፕቶማቸውም ሳይድ ኢፌክቱም ሁሉ ነገር አንድ አይነት ባይሆንም ስቲል የሚያልፉበት ሲቹዌሽኑ አንድ አይነት ነው ስለዚህ ለሷ ትልቁ ነገር እንደዚህ አይነት ሰው ማግኘቷ ነው ሌላም የምታነጋገር ምንም ያህል ሌላ ሰው ብታነጋገር ማንም አይገባውም እንደነሱ ማንንም ሰው አይገባውም ስለዚህ ለሷ ትልቁ ነገር እንደ እህቶች እንደ ጓደኛ እንደ እህት ነው የሚያስተሳስራቸው ነገር አለ አዎ አንቺስ እንዴት አንቺን እንዴት ተቀመሽ ለኔ ትልቁ ምን ነበር እናቴ በጣም ለራ ውስጧ ነው ሁሉ ነገር የምትይዘው ስለዚህ እኔን እንዳይጎዳ ብላ ወይንም ደሞ እኔ እንዳላስብ ብላ ብዙ ውስጧ ትይዛለች ስለዚህ ለኔ ደሞ ትልቁ ሐሳብ ምን ነበር ማንንም ታነጋግረው እኔን ባታነጋግረኝ at least ማንን ታነጋግራለች ስለዚህ ይሄንን ማግኘቷ ለኔ ሰላም ነበር ለኔ ጥሩ እንት ነበር ስለዚህ እሱ ነበር ለኔ ዋናው በወር አንድ ቅዳሜ እንትን ማለት ምንም አይደለም ለኔ at least እሷ peace of mind ካገኘችበት ድረስ እናም ታነጋግረው ሶስ ከነበር ድረስ ለኔ ትልቅ ረፍት ነበር ለኔ እሷ ይሄን ማግኘቷ በጣም ትልቅ ቁም ነገር ነው የተናገርሽው እኔም እህቴ ካለፈች በኋላ በጣም የቅርብ ጓደኛዋ ወንዲ ብዙ ነገር ስትሄድ ሲነጋገሩ ስለነበሩት ነገር እንዳልሽው እኛ እንዳንጨነቅ እኛ እንዳናስብ እኛ እንዳንደነግጥ ብላ የማትነገረን ነገሮች አንዳንድ ነገሮች ከጓደኞቿ የሰማሁት ነገር አለ ሶ ልክ ነሽ በጣም ትልቅ ነገር ነው እስቲ አጠር ያለች ረፍት ወስደን ደሞ እንመለሳለን ከኛ ጋር አቆዩ
ተመልካቾቻችን እንግዲህ ካፍታ ቆይታችን ተመልሰናል ዶክተር ወዳን ተልምጣና መከላከያቸው ስለ prevention you know ሁለቱንም breast cancerም የovarian cancerም ዛሬ ስለምንነካው እንዴት አርገን መከላከል እንችላለን የሚለውን ነካ ብታደርግልን ደስ ይለኛል እሺ መጀመሪያ ወደ throat cancer ስንሄድ ቀደም እንደተባባል ነው ሰልፍ ብሬስት ኤግዛሚኔሽን ሴቶች የራሳቸውን ጡት በወር አንድ ጊዜ ብቻ ቼክ ማድረግ እና የተለየ ነገር ካለ ላምፕ ካለ የቆዳው ለውጥ ካለ ቺጫፏ ኒፕሏ ወደ ውስጥ ከገባቸው ዲስቻርጅ ካለ ወደ ሐኪም መሄድ ይሄ የመጀመሪያው ነው ሁለተኛ ደግሞ ፋሚሊ የቤተሰብን ታሪክ ማወቅ የቤተሰባችን ታሪክ ምንድን ነው የሚመስለው? እህት አለችኝ የብሬስ ካንሰር ዳያግኖሲስ የተደረገች እናቴስ አያቴስ የፋሚሊ ሂስትሪ ወይ የቤተሰብ የጤና ታሪክ በጣም ጠቃሚ ነው ማወቅ። ይሄ ሁለተኛው ነው። ሶስተኛው እዚህ ሀገር ሁሌ የምናደርገው ማሞግራም ማድረግ። ማሞግራም የተለያዩ ሪኮመንዴሽንስ አሉ። ሰሞኑን እንደው ሰምታችሁ ነው ትንሽ ለውጥ አድርጓል የአሜሪካን ካንሰር ሶሳይቲ ከ45 አመት በኋላ የሚል ነገር አምጥቷል ግን as a standard of care በዚህ ሀገር አሁን ያለው ኢንሹራንሶች የሚከፍሉት ከ40 አመት ጀምሮ ማሞግራም መጀመር እሱ አንደኛው ነው ሁለተኛው ደግሞ 40 አመትም ሳይሞላ ከቤተሰባችን ውስጥ close family member በብሬስት ካንሰር ዳያግኖስ ከተደረገ ከሷ ያቺ ፋሚሊ ሜምበር ዳያግኖስ ከተደረገችበት ከ10 አመት ቀደም ብሎ ማሞግራም ማድረግ ነው ምን ማለት ነው ለምሳሌ አንዲት ሴት እህት ብትኖራት ወይ እናት ብትኖራት እናቷ በ45 አመቷ ብሬስት ካንሰር ዳያግኖስ ብትደረግ ያቺ ሴት እህቷ ወይም ልጅየው ማለት ነው እስከ 40 ትጠብቅም 35 አመት ላይ ነው ስክሪን የምታደርገው ይሄ በጣም ጠቃሚ ኢንፎርሜሽን ነው ከዛ በኋላ ከ40 አመት በኋላ በአመት አንዳንዴም በየሁለት አመቱ ሊሆን ይችላል ግን ምንድነው እድሜ በጨመረ ቁጥር የማሞግራም ኢፌክቲቭ መሆን ይጨምራል ማሞግራም ለ50 አመቶች ከ40 አመቶች ይሻላል ወደ 60 አመት ሲደርስ ደግሞ it's even more effective ስለዚህ ማሞግራም በጣም ጠቃሚ ነው ግን ማሞግራም እንደገና 100% sensitive አይደለም ሚስ የሚያረጋቸው አሉት ማሞግራም ስለዚህ አንዲት ሴት ላምፕ ፊል ካደረገች ጡቷ ላይ ማሞግራም እንኳን ኔጋቲቭ ነው ቢባል ትንሽ መግፋት አለባት አልትራሳውንድ ያስፈልጋታል ኤምአርአይ ያስፈልጋታል ምክንያቱም አንድ 10%ቱን ማሞግራሙ ሚስ ሊያደርግ ይችላል ከዛ early detect ከተደረገ ቀደም ለተባባል ነው ትሪትመንቱ ኢፌክቲቭ ይሆናል ማለት ነው ይሄ ብሬስት ካንሰርን በተመለከተ ነው አንዳንዴ ግን ብሬስት ካንሰር ላይ ለተወሰኑ ፋሚሊዎች ስትሮንግ ፋሚሊ ሂስትሪ ያላቸው የሆኑ ጅኖች አሉ ብዙዎቻችን ሰምተን የምናውቃቸው ብራካዋን ብራካቱ የሚባሉ እነሱ ያሏቸው ብሬስት ካንሰር ኢን ዴር ላይፍ ታይም የማግኘት ቻንሳቸው ወደ 80% ይጠጋል ስለዚህ ሰዎች ደግሞ ትንሽ ገፋ ያለ አግሬሲቭ የሆነ ሜጀር ነው እነሱ ከመጀመሪያው ካንሰሩ ሳይዛቸው ጡታቸውን ያስወግዱታል ይሄንስ የሄደ ነውና ከቤተሰብ ጋር ከሐኪም ጋር ከጀነቲስት ጋር ጥሩ ዲስከሽን የሚያስፈልገው ነገር ነው። ወደ ኦቬሪያን ካንሰር ስንመጣ ኦቬሪያን ካንሰር ኢምፖርታንት ነው። ፋሚሊውስ ካለ የዛ ፋሚሊ ቤተሰቦች ከሐኪማቸው ጋር በደንብ መነጋገር አለባቸው። በእኛ እዚህ ሀገር ባለ አሰራር እናት በኦቬሪያን ካንሰር at any age especially 40s ውስጥ ከሆነ የብሬስት ካንሰር የሚያስፈልጋል። ጀነቲስት ማየት አለባት ካንሰር አንዱ ኦቬሪያን ካንሰር ከጀነቲክስ ጋር የተያያዘ ነው ያጅን ደግሞ ወደ ልጆች ይሄዳል ስለዚህ it's very important ወደ ኦቬሪያን ካንሰር ሲመጣ again እንደ ማሞግራም አልትራሳውንድ የመሳሰሉ ጥሩ ቴስቶች ስለሌሉን የደም ቴስቱም ይሄን ያህል ስለማይጠቅም ስክሪን ለማድረግ እነዚህ ነገሮች ናቸው የሚሰሩት ማለት ነው ኦቬሪያን ካንሰር ሁለተኛው ሆዴን አመመኝ ሆዴን ቆረጠኝ ኢንፌክሽን ሲደጋግም ያ ጥያቄ መምጣት አለበት ለምንድን ነው የሚያመኝ
ከሌላ ሰው ተለይቶ ደጋግሞ የሚያመኝ ለምንድን ነው የሚለው ጥያቄ በሽተኛውም ሐኪሟም መመለስ አለባቸው። ሶስተኛ ኖሌጅ እውቀት በጣም ኃይል ነው። እውቀት ያለው ሰው አውትካሙ ጥሩ ነው የሚሆነው። ስለዚህ ስለነዚህ ነገሮች ጥሩ እውቀት መጨበጥ የኢንተርኔት እውቀት ሳይሆን ጥሩ እውቀት ከፕሮፌሽናልስ እየተገናኙ ከሐኪም ጋር ዲስከስ እያደረጉ ጥሩ እውቀት በጣም ፓወርፉል ነው። ልክ ነው። ቬራ ወደ አንቺ ልምጣ። እንዳልኩት ሰፖርት ግሩፕ ውስጥ ብዙ ሴቶችን በተለያየ ኑሮ ያሉ ይመጣሉ። ስትነጋገሩት ሰሚያለሽ። አንዳንዱ በቃ ኦፕን ነው ስለ ችግሩ በደንብ ያወራል። አንዳንድ ደግሞ ወደ ራሱ ይዞ አንቺ ራስሽ አሁን የሱ ዋና ምሳሌ ነበርሽ። ለሰው ሳትናገሪ ድብቅ አርገሽ ይዘሹ ነበር። በጣም እንደው ልክ መናገር ስትጀምሪ ነው እርዳታው ይመጣልሽ ሰውም ማገዝም የጀመረውና በአብዛኛው ብዙ ሰው በተለይ እናት የሆነች ወለዱ ሴቶች ወይም ኢቭን ሲንግልም ልትሆን ትችላለች በዚህ በሽታ ላይ ያሉ ብዙ የሚያስፈልጋቸው እርዳታዎች አሉ። እና በምን እንርዳ የሚል ጥያቄ ሲመጣ ኦርጋናይዝድ በሆነ ነገር ምን አይነት ሰጀስሽን አለሽ? የኛ የምሳሌ ግሩፕ ያው እንዳልሹ የተለያየ አይነት ነን ሁላችንም። እና ምንም እዛ መምጣቱ ነው የበሾች ችግራችን። እዛ ብዙ ለመምጣት ራሱ ነው ችግሩ። ግን አንዴ ከመጡ ሁሉም ጉዳያችን ኦፕንሊ ነው ሁሉም እንትን የሚያወራው። እና እዛ ያለው ግሩፕ በየወሩ ሁሌ ሚቲንግ ስላለን ኮንታክታቸውም ስላለን ኤኒቲንግ ከኛ መሀል ሰው ቢታመም እንረዳለን፣ ቮለንቲር እንደራረጋለን እርስ በርስ። እና ከኛ ውጭ ግን ኮንታክት እናንተን የለንም። እና በእኛ እንግዲህ ሁሌ ምን ማስተዋወቅ ምን ፈልገው ይሄኛው ግሩፕ ምሳሌ የሚባል ግሩፕ ስላለ ለማንኛውም ኢትዮጵያውያን ኤርትራዎች እንዲሳተፉና አብረውን ከኛ ጋር ጉዟቸውን እንትን እንዲሉ ነው። ግን እዚህ አሜሪካን ሀገር ለሚኖረው ግን ብዙ አይነት ሪሶርሶች አሉ። አሜሪካን ካንሰር ሶሳይቲ አለ፣ የተለያዩ ኢንዲቪጁዋልስ ደግሞ ፋውንዴሽኖች አሉ። ብዙ እርዳታ ማግኘት ይቻላል። እና እሱን ሪሶርስ አብረን ነው የምናገኘው፣ አብረን ነው ሂደቱን የምናገኘው። አንድ ሰው ብቻም ሳይሆን ቤተሰብም ይህን ነገር ጓደኛም ሊረባረብ ይችላል ማለት ነው። ስኬጁል አውጥቶ ቤቲ፣ አንዳንድ ሪሶርስስ አሉ አደለ? አሁን ያ ግራንቱ የላችሁም ኢሲዲሲ፣ ግን ከዛ ውጪ እነዚህ አይነት እርዳታዎች አሉ የምታያቸው አሉ። አሁን ለምሳሌ ለማሞግራም አለ የሃዋርድ ዩኒቨርሲቲ ካንሰር ሰንተር በወር አንድ ጊዜ ማሞ ዴይ ብለው ሳተርዴይ ሞርኒንግስ ማሞግራም ያደርጋሉ። የነጻ ማሞግራም እዚህ ዋሽንግተን ዲሲ፣ ቨርጂኒያ ለሚኖሩ፣ አርሊንግተን ለሚኖሩ አርሊንግተን ፍሪ ክሊኒክ አለ የነጻ ማሞግራም ያደርጋል። ዲሲ ውስጥ ደግሞ ካፒታል ብረስት ኬር ሰንተር የሚባል አለ። የአርሊንግተን እዝ አርሊንግተን ሬዚደንትስ ብቻ ናቸው፣ አርሊንግተን ውስጥ የሚኖሩ ናቸው። የካፒታል ብረስት ኬር ሰንተር ኤኒ ዲሲ፣ ሜሪላንድ፣ ቨርጂኒያ የሚኖሩ ሴቶች አንኢንሹርድ አንደርኢንሹርድ የሆኑ የነጻ ማሞግራም የሚያገኙበት መንገድ አለ። በየስቴቱ ግን ይሄ ፕሮግራሞች እንደው እዚህ ሀገር ለምትኖሩ ማለት ነው እነዚህ የተለያዩ ሰርቪሶች እንዳሉ ዶክተር እንደጠቀሰው ዋናው ከኢንፎርሜሽን ጋር ነው። እንዳልሹ ከተፈለገ ነው ሪሰርች ከተደረገ እርዳታ መገኘት የሚችሉባቸው ብዙ አቅጣጫዎች አሉ። አልፋ ዌብሳይታችሁ ምንድን ነው? አልፋ ብሬስት ካንሰር ሰፖርት ሰርቪስ ዳት ኦርግ። ኦኬ፣ ወደ ሳምራ ወደ አንቺ ልምጣና በዚህ መንገድ አሁን በቅርብ ጊዜ ነው ያለፍሽው አንቺ እና ብናቃቸው ይሄ ሰው ስለዚህ ነገር ቢረዳ ስለዚህ በሽተኛ ቤተሰባችን በዚህ በኩል ነው የተወጣ ነው። ስለዚህ ግን እነዚህ ሰዎች ቢያውቁ ይሄን ነገር ቢረዱ ይጠቅማቸዋል ብለሽ የምታስቢ ምን አለ? አንዳንድ ነገሮች አሉ። አሁን ትንሽ ይቆጭኛል ብዬ የምለው ነገር ቢኖር ምንድን ነው እናቴ መጀመሪያ ዳያግኖስ ተደርጋ ትሪትመንት ስትጀምር ኦንኮሎጂስት የምታየው የነበረው ዶክተር ከእሷ ጋር ብቻ ነበር መነጋገር የሚፈልገው። ቤተሰቡን እንክሉድ ማድረግ አልፈለገም። እኔ ደግሞ እንደዚህ አይነት ነገር አይስማማኝም። ለምን እናቴ ጥያቄ አትጠይቅም? የሚላትን ብቻ ነው አክሰፕት አድርጋ ምንም ነገር አትጠይቅም፣ ኳሽን አታደርግም። ስለዚህ ትንሽ የሚቆጨኝ ነገር ቢኖር ምንድን ነው ውስጤ እንትን ቅር እንዳለው ያኔ ኦንኮሎጂስት መቀየር እንችላለን። አንደኛ መብት አለን።
ብዙ ሰዎች መብት አላቸው አይመስላቸውም ማረግ የሚችሉ አይመስላቸውም ስለዚህ ዝም ብለው ከዛ ዶክተር ጋር ይቆያሉ ከዛ የቆየ ስመጣ ነው ነገሮች እንዴት ነው ወኪንግ ስመጣ የበለጠ ሪሰርች አድርግ ለራ ሰው ሳነጋገር ያኔ ነው ኦኬ ለም ዶክተር አንቀየረም ብለን ዶክተር ቀየረን ከዛ በኋላ የተሻለ ኬር ማግኘት ጀመረች እና እንደገና ደግሞ ሌላው ምንድነው ጥያቄ መጠየቅ ልክ ዶክተር እንዳለው knowledge is power ነው ስለዚህ ጥያቄ መጠየቅ ለራስሽ ራስሽን መጠበቅ ማለት ነው ስለዚህ መብት አለን መጠየቅ ፔሸንቱ ብቻ ሳይሆን በዛ ውስጥ የሚያልፈበት ሰው ብቻ ሳይሆን ቤተሰብም መብት አለው ለማወቅ especially caregivers ከሆንሽ ድረስ መጠየቅ መብት አለሽ ማወቅ መብት አለሽ ስለዚህ ይሄንን በጣም ፎርስ ማድረግ አለባቸው ማንም ሰው መጠየቅ አለበት የምለው እሱ ነው ሁለተኛ ትልቁ ልክ ዶክተር እንዳለው ጂነቲክ ቴስቲንግ አለ እሱም ፕሪቨንቲቭ ኬር ስለሆነ እናቴ 45 ዓመቷ ነበር ዳያግኖስ ስትደረግ ስለዚህ በለሷ እድሜ በጣም ያንግ ነበረች ስለዚህ ጂነቲክ ቴስቲንግ እንደ ፕሪቨንቲቭ ኬር ኢንሹራንስ እስካለች ድረስ ኢንሹራንሱ ከቨር ያደርገዋል በሌላ በኩል ደግሞ አንድ ሰው ብቻ ቴስት ተደርጎ አንድ ሰው ኔጌቲቭ ከሆነ በቤተሰብ ውስጥ ቤተሰቡ ጠቅላላ ፍሪ ነው ማለት አይደለም አንቺ ነፃ ከሆንሽ እህትሽ ነፃ ላትሆን ትችላለች ስለዚህ ሁሉም ቤተሰቡ ጠቅላላ ነው ቴስት መደረግ አለበት ይሄ እንደ ፕሪቨንቲቭ ነው እንትን የምለው በተረፈ ግልጽ ሆኖ መናገር በጣም ትልቅ ነገር ነው ለብዙ ጊዜ ያህል እናቴ አትናገርም ነበር ለማንም ሰው እኛም ቤተሰብም አይናገርም ነበር ይሄ የአበሻ ባህል ይመስለኛል ይሄ በራሳቸው ያመጡት ነገር አይደለም ፈልገው ወደው ያደረጉት ነገር አይደለም ወይንም ደግሞ በራሳቸው ላይ ያመጡት ነገር አይደለም ስለዚህ ነፃ ሆነው መናገር መቻል አለባቸው ለሌላ ሰውም ትምህርት ይሆናል እና እስከ ቅርብ ድረስ አይ ቲንክ እስከ ሰፖርት ግሩፕ ጆንስ ከታደርግስ በነፃ ዝም ብላም ታወራበት ነገር አልነበረም አይ ቲንክ ሌላ ሰው እንደሚያልፍበት ስታቅ ነው መናገር እየጀመረችው እና በሱ ጥንካሬ ሁሉ አገኘች አዎ ኮሬክት በጣም እና ትልቁ ነገር ያ ሰው ብቻ ሳይሆን መናገር ያለበት ቤተሰቡም ጭምር ኢንካሬጅ ማድረግ አለበት ውስጣቸው ያለውን ማውጣት መቻል አለባቸው እና ቤተሰብ ኢንካሬጅ ማድረግ አለበት ሄነን ይሄ የፔሸንቱ ብቻ አይደለም እና ኢንካሬጅ ማድረግና እንደገና ደግሞ ይሄ ኤምፓወርመንት ነው ይሄ እውነት ለመናገር በካንሰር የሚያልፍበት ሰው በጣም የማደንቃቸው ሰዎች ናቸው እኔ ባልፍበት የምችሉ አይመስለኝም ስለዚህ ትልቅ ኃይል ያላቸው ሰው በጣም ጠንካራ ሴቶች ናቸው እና በጣም አደንቃቸዋለሁ ስለዚህ መናገር መቻል አለባቸው ይሄንን እና ይሄ ነው ኢንካሬጅ ማድረገው እንደገና ደግሞ በተረፈው ያልሽው ልክ ቀደም እንዳልሽው አሁን የማቀውን ነገር የዛሬ 6 አመት ከእናትሽ ጋር 6 አመት ብቻ ነው ያለሽ በባል ብዙ ነገር ነበር ማደርገው ቅዳሜና እሁድ የሆነ ሬዲዮ በአማርኛም ታዳምጠዋለ እና ሁልጊዜ መኪናዩ ስትገባ ሬዲዮን ትቀይረዋለች እኔም ሰሞኑን እንትና ቀይራ ሬዲዮን ትቀይረዋለች እና በዛ እናደድ ነበር 6 አመት እንዳልነኝ ባቅኖሮ አልናደድም ነበር አይ ነው ቆንጆ ያ አይ ነው ገባኛል አይዞሽ እናት ግን እሱ ህይወት ነው እንግዲህ ህይወት ነው እኔም እንደዛም ብላቸው ብዙ ነገሮች አሉ እንደዚህ የህቴ ህይወት አጭር መሆኑን ባቅ ስለዚህ ሲሰጠን ይሄ በሽታ ቤታችን ሲመጣ መዳንም መሞትም ያለ ነገር ስለሆነ እንጠቀምበት ጊዜውን እያል እንደው በማዘን በመተከስ ሳይሆን ጊዜውን እንጠቀምበት ነው የምትዩ ብዙ ከዛው ጋር ደስት ደስ ይለኝ ነበር የምትዩ አይደል አዎ ትንሹና ትልቁ ነገር ሰዓት ያለሽ ሰዓት መቀየራት ይችም ያለሽ ሰዓት እንደምንም ብለሽ መጠቀም አለብሽ ከዛ ሰው ጋር በዚህ ብቻ ሳይሆን አሁን ትልቁ ትምህርት የተማርኩት ምንድነው ከማንም ከመወደው ሰው ጋር ግዜን ከዛ ሰው ጋር ማሳለፍ መፈልገው በማይሆን ነገር ውስጥ ማሳለፍ አልፈልግም ለምን መመለስ ማልችለው ነገር ነው ስለዚህ ትልቁ
ትልቁ መለው ምንድነው ያላችሁን ግዜ አታባክኑት ትልቁ መከራ እሱ ነው በጭንቀት በምንም ሳይሆን እየተጠቀምንበት እናሳልፈው ነው የምትዩ ትልቁም ነገር ዶክተር ወዳንተ እንደው የማጠቃለያ ሐሳብ ይሄንን ምክር ሰው ቢወስድልኝ ደስ ይለኛል የሚለው ብት ትንሽ ማጠቃለያ ሐሳብ ብታደርግልን እሺ አመሰግናለሁ ለገና አይ ቲንክ ሳምራ ትሩ ፖይንቶች ላይ ተናገረችውና ብናገረው ደስ የሚለኝ ነገር ነው ቀድመሽ ተናገርሽው መጀመሪያ ካንሰር እንደማንኛውም በሽታ በሽታ እንደጉንፋን ይሆናል እንደ ኒሞኒያ እንደማንኛውም እንደ ዳያቤቲስ እንደ ሃይ ብለድ ፕሬሸር የተለየ ሆኖ መታየት የለበትም የሚደበቅ በሽታ መሆን የለበትም ያንን በሽታ ለማግኘት ያቺ ሴት ያደረገችው የተለየ ነገር የለም ስለዚህ ካንሰሩ ስለተያዘ ስለመጣ መደበቅ የለበትም ይሄ በተለያየ ካልቸር በተለያየ ሁኔታ ላይ የሚደረግ አሜሪካ ውስጥ የሚደበቅ ነበር ድሮ አይናገሩም ነበር ድሮ ምናልባት 1970ዎቹ ውስጥ በሪፖርት ዳያግኖስ ከተደረገችና ጡቷን ካስወገደች በኋላ ፓብሊክ ስላደረገችው ያ ይመስለኛል ቀስ ብሎ ትሪገር ያደረገው ምንም ሂስትሪ የለም ስለዚህ አለመደበቁ በጣም ኢምፖርታንት ነው ፊት ለፊት ማውጣት እንደማንኛውም በሽታ መታከም አለ ዘመኑ ጥሩነቱ ጥሩ አይነት መድኃኒቶች አሉ። ኬሞቴራፒ ብቻ አይደለም ለብሬስ ካንሰር ያለ 1990ዎቹ ውስጥ ያሉ ህክምናዎች አይደለም አሁን የምናከመው። ኢቭን ከ10 አመት በፊት የምናከመበት መድኃኒቶችና አሁን የምናከመበት በጣም ይለያያል። ስለዚህ ግዜው በጣም ጥሩ ነው። በተለይ ወደ ብሬስ ካንሰር ሲመጣ እየተደረጉ ያሉ ግኝቶች በጣም ጥሩ ናቸው። ኬሞቴራፒ እንደ ድሮ አይደለም የምንጠቀመው። አሁን በተሰሙ ምናልባት ኬሞቴራፒ የሚሰራ ፋርማሲካል ካምፓኒ የለም። አዲስ ኬሞቴራፒ አትሰሙ። አዳዲስ በጣም ታርጌትድ የሆኑ ብሬስ ካንሰሩን ብቻ ታርጌት የሚያደርጉ መድኃኒቶች ናቸው እየተሰሩ ያሉ። ስለዚህ ወደ ፊውቸሩ ደግሞ በጣም ብራይት ነው፣ በጣም ብሩህ ነው። ይሄ ያስፈልጋል። ሌላው ግን ቅድም እንዳልነው ኖሌጅ ፓወርፉል ነው። በሐኪማችሁ ሳትስፋይድ ካልሆናችሁ ሰከንድ ኦፒኒየን የሚባል ነገር አለ። መቼም ቢሆን የማይጎዳ ነገር ቢኖር ሰከንድ ኦፒኒየን። ጥያቄያችሁ እዚህ ጋር ካልተመለሰላችሁ ወደ ሚቀጥለው ስቴፕ ይሄዳል። በዚህኛው ሐኪም ደስ ካላላችሁ ወደ ሌላኛው ሐኪም ይሄዳል። ጥያቄ ስቱፒድ የሚባል ጥያቄ የለም። ጥያቄ ሁሉ ትክክለኛ ጥያቄ ነው። ከበሽተኛ የሚመጣ ጥያቄ በሙሉ ትክክለኛ ጥያቄ ነው። በሽተኞች አንዳንዴ ምን ያስባሉ? ይሄኛው ጥያቄ ብጠይቅ ምናልባት ስቱፒድ ሊመስል ይችላል። እንደሱ አይነት የሚባል ነገር የለም። አእምሯቸው ውስጥ የመጣው ጥያቄ በሙሉ መውጣት አለበት። በሙሉ ከሐኪሙ መልስ ማግኘት አለበት። ሐኪማችሁ መልስ የማይመልስ ከሆነ ችግር አለ ማለት ነው። ስለዚህ እነዚህ ነገሮች ቢደረጉ የተሻለ አውትካም ነው። እንደገና ደግሞ ያለፍንባቸው ሰዎች እናንተ መታረቁት ነገር በጣም የሚገርም ነው። ቬራ ሳምራ ቤሊ እኛ ባለፍንበት መንገድ ሌሎቹ እንዳያልፉ ከኛ የተሻለ ስታይል እንዲኖራቸው እኛ ከተሰቃየን እነሱ ሌሎቹ እንዳይሰቃዩ እንደዛ ካደረግን የወደፊቱ ብሬስ ኬር የወደፊቱ ኦቨሪያን ካንሰር ኬር ለማንኛውም ካንሰር ኬር የተሻለ የማይሆንበት ምንም ምክንያት ልክ ነው። ቴንክ ዩ ዶክተር ሳምሪ ትልቅ ቁም ነገር ነው የተናገርሽ። በጣም አመሰግንሻለሁ። እንዳልኩት አጭር ጊዜ ነው። በዚህ ባጭር ጊዜ ውስጥ ህይወትሽን ኑራችሁን ስላካፈልሽኝ እናትሽን you know ትልቅ memory አሁን I'm sure እናትሽ ደስ ነው የሚላቸው ስለሳቸው እንደዚህ መናገር መቻልሽና ሞት የማይቀር ነገር ነው አደል እንዴ? ሁላችንም ዛሬ አይሆን እንጂ ነገ ምንደርስበት ነገር ነው። እኔ የሚያጽናናኝ ስለራሴም ስለህቴም ከልጆቿ ጋር ስንጫወት በብዙ እናነሳታለን፣ በጣም ቶሎ እናነሳታለን፣ እናወራለን ስለሷ። አምሹራንቺ ምሱ እያጽናናሽ ይመጣል ወደፊት ስለነሱ ጥሩ ነገሯ አንደብቃትም። ቤታችን ሁሉ ነገር ስለሷ ብዙ እናነሳለን ከልጆቿ ጋር ከወንድሞቼ ጋር ከእህቶቼ ጋር። እናንተም እሱ ያበረታችኋል ብያምናለሁኝ። መደበቁ ሳይሆን እንዳልሽው የነሱን ሜሞሪ ያነሳን የኖሩትን ኑሮ ያነሳን በእነሱ እግዚአብሔር ያጽናናናል ማለት ነው። እግዚአብሔር ያበርታችሁ አንቺን ቤተሰብሽን ቬራም
ጊዜሽን ወስደሽ ስለመጣሽ አመሰግንሻለሁ። ቤቲም ስለምትሰሪው ስራ ስለምትሰሩት ስራ በራሳችን ሳይሆን ሌላውን ሰው ሰፖርት እናረጋለን የምትሉት ትልቅ ነገር ነው። ማናችንም የትም ቦታ ብንኖር አሜሪካ ይሁን ኢትዮጵያ ይሁን ዩሮፕ ቢኖር ሰፖርት ግሩፕ አቋቁሞ እርስ በርሳችን መነጋገር መረዳዳት ለማንም የሚቻል ነገር ነው። ሌላ ሰው ሳንጠብቅ ብንዘጋጅበት ስለዚህ በሽታ ብናቀበት ብንማርበት ብዙዎቻችንን ህይወት ማትረፍ ይቻላል ብለን እናምናለን። ተመልካቾቻችን ፕሮግራማችንን ስለተከታተላችሁ በጣም አርግ ያመሰግናችኋለሁ። ዶክተርም ጊዜን ወስደከኛ ጋራ ስላስተማርከን ስላጣፍስ ጊዜን ስለሰጠን በጣም አርግ ያመሰግናለሁ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደና ቆዩልን።